إثيوبيا بقربيتها شغو يوها مرتوشن ورتلايو أغارات ملاك لتجمبر نو تبالة بأغاري تستسكون عند متواصريتها شغوها عمراش تقوى ماتيا اللوسيون كنز تقوى ماتوست أولت يوها فابريكوش مرتاشو العالم قبيا لما قرب زججت ماتناك كاچوم تقلصوال بلا يا اندسترال لفنتي توسنية قل لما هابرك عند بيليون بربلاي بوهنا وجي بسولو تاكتما يوها فابريكاس مرقو دسرا باس قبا بسران سرعت لي يتغنيو تي اندستري منسترو أتو ملاكو اللبل تيوبيا بكروي تشغوها ودوجي عقاراتي ملاك اندمت جمبر ماستوكوال يما شجعنا يترانسپورت وجاتشن توداداري مادرق كچال يتوبيا قالوات اكسپورت لتادرقات شو كمتشلات شو تسرقوش مكاكل عندو وهانا اسكاهم درس بارلغونيتا ሁለት ፋብሪካዎች ቅድመ ዝግጅታቸውን አጠናቀው ኤክስፖርት ለማድረግ የሚጠበቅባቸውን ዝርዝር ስራዎችና የቅድመ ዝግጅት ስራዎችን ያጠናቀቁ ሲሆን ቀደም እንደተገለጸልን ስፖርቶሃም ሶስተኛ በቴክኖሎጂ ብቃቱና በአጠቃላይ አደረጃጀቱ በሶስተኛ ደረጃ ኤክስፖርት ለማድረግ የሚያስችል ቆመና ላይ ያለ ፋብሪካ ተደርጎ ሊወሰድ የሚችል ነው። تمرق ወደ ስራ የገባው አዲሱ ፋብሪካ ወደ ውጭ የመላክ አላማን ጭምር ያዘ በመሆኑ ፋይዳው የጎላ እንደሆነ አስገንዝበው ሌሎች የለስላሳ መጠጦች በማምረት ለገበያ ማቅረቡ ደግሞ ሀገራዊ ጠቀሜታውን ከፍ ያደርገዋል ብሏል። ሚኒስትር መስሪያ ቤቱ በኋመትና ሂደት ላይ ባደረገው ምርምር የማሻሻያ ጥናት አስፈላጊነታቸው አናሳ የሆኑ ከውጭ ገቡ የነበሩ ግባቶችን በማስቀረት ትልቅ ስራ እየሰራ እንዳለም ገልጸዋል። የውሃ ማሸግ ዘርፉን ተወዳዳሪ እንዲሆን ለማድረግ ሚኒስተር መስሪያ ቤታችን የተለያዩ ድጋፎችን ሲያደርግ ቆይቷል። ከነዚህ ድጋፎች መካከል አንዱ የማምረቻ ወጪን የመቀነስ ነው። ይሄንንም በጥናትና ምርምር ከ2015 ዓመተ ምህረት ጀምሮ ማስተር ባችን በማስቀረት የውሃ አምራች ፋብሪካዎችን ተወዳዳሪነት ለማሳደግ ውጤታማ ስራ ተሰርቷል። ይሄ ማስተር ባች በአንድ በኩል በሙቀት ምክንያት ወደ ውሃው በመግባት በጤና ላይ ሊያደርስ ይችላል የነበረውን ጉዳት በማስቀረት ትልቅ ፋይዳ አለው። በሌላ በኩል የማምረቻዎችን በመቀነስ ለዚህ ህይወት አይነበረውን በአመት እስከ 50 ሚሊዮን ዶላር የሚሆነው ወጪ በማስቀረት ረገድ ከፍተኛ አስተዋጽኦ ያበረክታል። ሌሎች የውጭ ምንዛሬ የሚያስቀሩ ጥናቶች እየተካሄዱ መሆኑን የተቀሰቱት ሚኒስትሩ አሁንም ልክ እንደ በላይ ኢንዱስትሪያል ፈጣን ማህበረሰቡና ሀገርን የሚደግሙ ተግባራት ለሚሰሩ አምራች ኢንዱስትሪዎች ሚኒስቴር መስሪያ ቤቱ ድጋፉን አጥራክሮ እንደሚከተል ማረጋግጧል። ስለዚህ አሁን ካለንበት አጠቃላይ ሀገራዊ ሁኔታ አኳያ ማምረት ብቻኛውና ከችግር መውጫ መንገዳችን ስለሆነ እንደናቱ አልነማ ሁሉ ለሮቻችን ከንግድና ከሌሎች አገልግሎት ሴክተሮች ባሻገር ወደ ማኑፋክቸሪንግ ኢንዱስትሪ ዘርፍ መግባትና ለዜጎቻችን የሥራ ዕድል መፍጠር በገበያ ውስጥ ያሉት ንጥረቶች የመሸፈን አለፍ ሲልም ደግሞ ኤክስፖርት ለማድረግ የምንችልባቸው ዕድሎች ማመቻቸት ይኖርብናል። አሁን እንደ መንግስት የሚሰጡ ዕድሎች አሁን የሚሰጡ ማበረታቻዎች ዘላቂ ናቸው ተብሎ የሚወሰዱ አይደሉም። ዛሬ ያለ ዕድል ዛሬ የሚሰጥ ዛሬ የሚገኝ ነው። ስለዚህ በሁሉም ክልሎች ላይ ማኑፋክቸሪንግ ኢንዱስትሪዎችን ኢንቨስትመንትን ለመደገፍ የተቀመጡ አቅጣጫዎችና እየተደረጉ ያሉ ድጋፎችን በመጠቀም ረገድ ባለሀብቱ ቅድሚያውን መውሰድ ስለሚጠበቅበት በሁሉም ክልሎች ያሉትን ድሎች እንድትጠቀሙ በዚህ አጋጣሚ መልእክቴን ላስተላልፍ ወዳለሁ። ፋብሪካው በቀን 560 ሺህ ሊትር ውሃ ያመርታል የተባለ ሲሆን በጊዜውነት ለ400 ሰዎች የሥራ ዕድል የፈጠረ ሲሆን በቀጣይም ከ1 ሺህ በላይ ለሚሆኑ የአካባቢ ነዋሪዎች የሥራ ዕድልን እንደሚፈጥርም ተገልጿል። በቀጣይም ስፖርቷ ምርቶችን ወደ ተለያዩ አገራት ለመላክ እቅድ መያዙንና የጭማቂ ፋብሪካ እንደሚጀምርም ተነግሯል።